እሺ፣ በዚህ ቪዲዮ ደግሞ የምናየው እንዴት አድርገን ፐሪፈሪያል ዲቫይሶችን ኮኔክት እንደምናደርግ ነው። ያው ፐሪፈሪያል ዲቫይሶቹ የግድ ያው ኮኔክት ሳናደርጋቸው በፊት ሄድ ኦፍ ታይም እንዴት አድርገን ኮንፊገሬሽናቸውን መጨረስ እንችላለን የሚለውን ነው የምናየው። ዲቫይሶቹን ያው አሁን ላይ ኮንፊገር ካደረግን በኋላ ሌተሮን ዲቫይሶቹን ኮኔክት ስናደርግ ይህንን ከስተም ኮንፊገሬሽን አፕላይ ልናደርግባቸው እንችላለን ማለት ነው። ስለዚህ በዚህ ቪዲዮ እሱን ነው የምንመለከተው። አሁን ያው ቅድም ያየነው የኮንፊገሬሽን ማናጀር የሚለው ላይ ከሄድን በኋላ እዚህ አት ስታርታፕ ላይ ኮንፊገር የምናደርጋቸው የተለያዩ ኮንፊገሬሽኖች እንዳሉ አይተናል። ስለዚህ በአሁኑ ያው ዲቫይስ ላይ እንሄድና ቤዚካሊ ሁለት ታይፕ ኦፍ ዲቫይሶች ኮኔክት እናደርጋለን። የመጀመሪያው የሞባይል ፎን እና የዳታ ካርድ እንዴት አድርገን ከስተም ኮንፊገሬሽኑን መስራት እንችላለን የሚለው እናያለን። እዚህ ጋር እንደምትመለከቱት አድ የሚል በተን እዚህ ጋር ታገኛላችሁ። ዲቫይስ ላይ ከሄዳችሁ በኋላ እዚህ ጋር ታገኛላችሁ። እሱ ጋር ከሄዳችሁ በፊት ለምሳሌ ኮኔክት የምናደርገው ሳምሰንግ ተርሚናል ከሆነ ያንን ሳምሰንግ ተርሚናል ከመረጥን በኋላ ኔክስት እንለዋለን። እዚህ ጋር አውቶማቲካሊ ያው ኦፍላይን ነው ይህን ኮንፊገሬሽን የምንጨርሰው። ይህንን ዲቫይስ ያው ለምን ምን አይነት ሌብል ሎጂካል የሆነ ስያሜ ልንሰጠው እንችላለን። ምናልባት ይህንን ተርሚናል የአይድል ሞድ ወይም ደግሞ አይድል ሞድ ለምሳሌ ቴስት እንዲሰራልን ወይም ደግሞ ቮይስ ኳሊቲ ቴስት እንዲሰራልን የሚፈልገው ከሆነ ስያሜ ደረጃ አድርገን እንሰጣለን። ቤዚካሊ የዚህ ትሬስ ፖርቱን እና የሞደም ፖርቱን እንደምንሰራው የቴስት ታይፕ ሊወሰን ይችላል፣ ግን አውቶማቲክ የሚለውን ልንመርጥ እንችላለን። ሌላ ይሄ ሳምሰንጉ ያው ሚዲያ ራውተር እንትን ተደርጎበት ከሆነ ያው አውቶማቲክ እናደርገዋለን። ይህንን ተርሚናል ለቮይስም ለዳታም እንዲሰራልን ከፈለግ ያው ዲፔንዲንግ ኦን ዘ ሪኳየርመንት ኮንፊግሬሽኑ በዛ መንገድ እንሰራለን። ሌላ ያው እችኛዋ ያው ፈርዘር ምን አይነት ቴስት ነው ይሄ ተቀባይ ነው ደዋይ ነው የሚሉትን ከሜዥርመንት ጋር የተገናኙ ዳታዎችን እዚህ ጋር እንትን ማድረግ እንችላለን። ኢቨን የሜዥርመንት ፕሮፋይልም አድል እናደርግለት እንችላለን። እንዲሁም ደግሞ ቅድም ያየናቸው ኖቲፊኬሽኖች እዚህ ተርሚናል ላይ ምን አይነት ኖቲፊኬሽን እንትኖች አክቲቭ የሆኑ የሚለውን ነገር እዚህ ጋር ሰሌክት ማድረግ እንችላለን ማለት ነው። ቢቴስ ፋይል ኮንፊገር ካደረግን እሱንም እዚህ ማድረግ እንችላለን። ሌላው ስክሪፕት ስፔሲፊክ የሆኑ ስክሪፕቶችን እዚህ ጋር አሶሴት ልናደርግለት እንችላለን ወይም ስክሪፕት ልንጽፍ እንችላለን ማለት ነው። አሁን ላይ ግን ጀስት ይህን ኮንፊገሬሽን ባንጨርሰውም እንችላለን። ሌላ ቮይስ ኳሊቲን በተመለከተ ምናልባት የቮይስ ኳሊቲ ቴስት መስራት የምንፈልግ ከሆነ ምን አይነት አልጎሪዝም ነው የምንጠቀመው የሚሉትን ነገሮች እዚህ ጋር መሙላት እንችላለን። ኒሞ ሚዲያ ራውተር የምንጠቀም ከሆነ የትኛውን አልጎሪዝም የቮይስ ኳሊቲ ነው የምንጠቀመው፣ ይሄ እንደ ላይሰንስ ታይፑ ይወሰናል ማለት ነው። ከዛ በኋላ ያው ኦኬ ብለን እንወጣለን። እዚጋ እንደምታዩት ሳምሰንግ የሚባለው የዲቫይስ ኮንፊገሬሽን ኦልሬዲ እዚጋ ኮንፊገር እንደተደረገ እናያለን። ኮኔክት ስናደርገው ሞስት ኦፍ ፓራሜትርስ አክቲቭ ሆነው ሊመጡ ይችላሉ ማለት ነው። በተመሳሳይ ሁኔታ ሌላም ምናልባት የዳታ ካርድም ከሆነ ኳልኮም ብለን ቺፕሴት ኳልኮም ቺፕሴት ከሆነ ኔክስት ብለን ምናልባት ይህን ቅድም እንዳደረግ ነው ለምሳሌ ዳታ ቴስት ወይ ደግሞ ኤክቲቪቲ ቴስት ብለን ሌብሉ ልንሰጠው እንችላለን። እዚጋ ያው ትሬስ እና የሞደም ፖርቱን ቼክ አድርገን እንትን ልንል እንችላለን ማለት ነው። አሁን ላይ ትተነው በኋላ ላይ ከስተማይዝ ማድረግ እንችላለን ኮኔክት ስናደርገው ያን ጊዜ ስለሆነ ነው አሳይን የሚደረገው ፖርት ያው ያኔ ስለሚሆን ማለት ነው። ኔሞ ሚዲያ ራውተር ላይኖረው ይችላል ኖት ዩዝድ እና ቤዚካሊ ዳታ ከሆነ እንትን የምንለው የዳታ ኮኔክሽን አውቶማቲካሊ እንትን እንዲል እናደርጋለን። ቮይስ ኳሊቲ ያው አንሰራበትም ዳታ ካርድ ስለሆነ እዚህ ሜዥርመንት ላይ መተን ያው ስክሪፕትም አሳይን ልናደርግ ኖቲፊኬሽንም በተመሳሳይ ልናደርግ እንችላለን። ያው ኮንፊገሬሽኑን ሳንጨርስ በኋላ ላይም ኮንፊገር ፈርዘር ኮንፊገሬሽኖችን መጨረስ ይቻላል ማለት ነው። እዚህ ጋር እንደምትመለከቱት አንድ ሁለት እሱን ሰርተናል። በተመሳሳይ ጂፒኤስም ኮኔክት ማድረግ ከፈለግን ለምሳሌ የተለያዩ ጂፒኤሶች ሊኖሩ ይችላሉ። ይህን የምንጠቀም ከሆነ ይህን እንትን ብለን ጂፒኤሱ ላይ ያው ብዙ እንትን ላይኖር ይችላል፣ ሌብልም ላያስፈልገው ይችላል። ያው ጂፒኤስ የሚለውን ብቻ አድርገን ያው ዲፎልቱን ልንተው እንችላለን። ጂፒኤስም ኮንታክት እናደርግ እንችላለን። ሌላ ያው በተመሳሳይ ስካነርም ሊኖር ይችላል። ስካነርም ካለን ስካነርም ደግሞ እዚህ ጋ ስካነር ታይፑን እዚህ ጋ እንመርጣለን። ለምሳሌ ኔሞ ፌሳራን ከሆነ እዚህ እንትን እለዋለን። ስካነሩንም በተመሳሳይ ሁኔታ እዚህ ጋ ሌብል ልንሰጠው እንችላለን። ቫይለት ስካኒንግ የምንጠቀምበት ከሆነ ሜዥርመንት ላይ መተን እዚህ ጋ ፍሪኩንሲ ስካን ለማድረግ ከሆነ ዲቴል የሆኑ ኮንፊግሬሽኖችን እዚህ ጋ በየቴክኖሎጂ እንትላለን። ፓይለትም በተመሳሳይ ስፔክትረም ላይም አድ የምናደርገው ካለ ቴክኖሎጂ ስካን ልናደርግ እዚህ እንመርጣለን ማለት ነው። እዚህ ጋር ነው ቻናል ፍሪኩንሲ ሰሌክት የምንለው የስ ብለን ያው ኔሞ ፌሳራንም እዚህ ጋር አድ ሆኖ እናየዋለን ማለት ነው። በስተመጨረሻ እችኛዋን ኮንፊገሬሽን ከጨረስን በኋላ ሴቭ ልናደርገው እንችላለን። የሴቭ ሃርድዌር ኮንፊገሬሽን እዚህ ጋር የማይ ክላስተር ክላስተር ቴስት ኮንፊገሬሽን ብለንም ሴቭ ልናደርገው እንችላለን። ከዛ ምናልባት እንደ አስፈላጊነቱ እንደ አዲስ ኤምፒቲ ሃርድዌር ኮንፊገሬሽንም አድርገን ልንጀምር እንችላለን። ስንፈልገው ደግሞ ኦፕን አድርገን እሱን የክላስተርን ኦፍላይን እንዲሰራ አድርገን የዲቫይስ ኮንፊገሬሽኖቹን ሎድ ማድረግ እንችላለን ማለት ነው።